እሺ ተመልካቾቻችን አሁን ደግሞ ያለነው የቀዳሚ ገበያችን ላይ ነን በዛሬ ቀዳሚ ገበያችን በከተማችን ውስጥ የዋና ዋጋ ምን ያህል ነው የሚለውን እያየን ነው እንግዲህ ብዙ ጊዜ ትኩረት ሰጥተን ከማንሰራቸው ስፖርቶች አንዱ ዋና ነው ስፖርት ስንል ሁላችንም አይምሯችን ውስጥ የሚመጣው ጂም ነው ዛሬ ደግሞ የዋናን ዋጋና ጥቅሞች ከባለሙያዎች ጋር አብረን ልናይ ነው ስለዚህ አብራችሁ ይዙ ሰላም እንደምናችሁ ሰላም ነሽ እንዴት ዋልሽ ሰላም ነሽ ሰብለ ባላለሁ የጤና ማዕከል እዚህ አካባቢ ሁሉንም ተቋጥሬ ማሰራ እስከዋና ድረስ እኔ ነኝ በቀዳሜ ገበያ ፕሮግራም ላይ ነው ያለ ነው ዋና ዋጋ በከተማችን ውስጥ ምን ይመስላል እያልን ዞር ዞር እያልን እያየን ነው የሆቴል ምርጫ አድርጌ መጥቻለሁ እንግዲህ ወደ ዋና አገልግሎት የሚሰጥበት ቦታ ላይ እንሂድና ያለውን ነገር ዲቴል አውራሻለሁ እሺ እንደምናየው እንግዲህ ህፃናት ልጆችም ከቤተሰቦቻቸው ጋር ሆነው ዋና እየዋኙ ነው በዚህ እድሜ ያው በጣም ደስ ይላሉ አሁን ብዙ ወላጆች ልጆቻቸውን ይዘው በመምጣት ጊዜያቸውን እዚህ ነው የሚያሳልፉት በተለይ ቅዳሜና እሁድ ሲሆን አብረዋቸውን ገብተው ውሃ ውስጥ ገብተው የማያውቁ ወላጆች ልጆቻቸውን ግን እንዲሰለጥኑ እንዲያውቁላቸው ስለሚፈልጉ ገብተው አብረው ነው ይደግፋቸዋል ብዙ ጊዜ ግን ህፃናቶች ሲሆኑ እንደዚህ ያው እንደውም እነሱ የሚቀሉ ይመስለኛል ድፍረት ይኖራቸዋል ውሃም ስለሚወዱ መንቦራጨቅ ምናምን ግን ደግሞ የሚደርሱ አደጋዎች ይኖራሉ እንዳልሽኝ ቅድም ወላጆች ብቻ ቀድመው ይዘዋቸው ከገቡ ምንም የሚፈጠር ነገር አይኖርም ልምድ ከሌላቸው በተለይ ልጆች ብዙ ጊዜ ልክ 7 ዓመት የሞላቸው ከሆኑ እናስገባቸዋለን 7 ዓመት ሲሆን ያው በፕራይስም በምንም የቀነሰ ነው ከ7 ዓመት በላይ ሲሆን ደግሞ በፕራይሱም ይጨምራል ግን እነዚህ ልጆች ራሳቸውን ችለው መንቀሳቀስ ስለማይችሉ ውሃ ውስጥ ስለሆነ በዛም ብዛትም ስላላቸው ኮንትሮል ለማድረግ ጨዋታ ይሁን ዋና ይሁን ለመለየት በራሱ ስለሚያዳግት ወላጆች ኮንትሮል ያደርጓቸዋል ገብተው አብረው በመዋኘት ማለት ነው እና በዚህ መልኩ ነው እያስተናገድ ናቸው ያለ ነው በጣም አሪፍ እንግዲህ እኔ ወደ ውስጥ ገብቼ መዋኘትም እፈልጋለሁ እንግባና ደግሞ ያለውን ነገር ደግሞ በደንብ እናወራለን እሺ እኔን እያየ ክሊክ ክሊክ ብቻ ነው የሚያደርገው ምክንያቱም እዚህ ጋር ብዙን ጊዜ በምንድነው የወር ይከፍላሉ የሶስት ወር የአመትም ድረስ የከፈሉት ከስተመሮቻችን እስካን ይደረጋሉ በመጡ ጊዜ ምንም የሚቸገሩት ነገር የለም ፌሳቸው እዛ ጋር ይጫናል በዛ መሰረት እያነበበ ያስገባል ማለት ነው ካለ ሰው እርዳታ ልክ ጋ ይቆማል ከዛ ይገባል ማለት ነው አሁን እኔ እዚህ ስታፍ ሜምበር ስለሆንኩኝ እንደ ልቤ እንድገባ እንድወጣ ፌሴን ባየ ጊዜ ይከፍትልኛል ማለት ነው በእኔ ልሞክረው ባንቺ ሞክሩና አይከፍትም በእኔ ሲሞክር ነው ታያለሽ ኦኬ አገልግሎት መስጠት ጀመረ ማለት ነው ስለዚህ ዘመዴንሽ ችግር የለውም ተብሎ አይመጣም መልካም ይሄ እንግዲህ ትልቁ ገንዳ የሚባለው ነው ካልተሳሳትኩ እንደዚህ 25 እንደዛ 50 ኖር ዝመቱ ትክክል ልክ ነሽ በደንብ ኢንፎርሜሽን አለሽ ትልቀቱ 5 ሜትር ወደ መሃል ላይ 3 ሜትር ይላል እዚህ ጋር 2 ሜትር ትልቅ በመሆኑ የተነሳ ውሃው ራሱ ቀላል ነው በምትገቢበት ሰዓት ውሃ የማሳፈፍ አቅሙ ቀላል ነው ትክክል ኦሎምፒክ ስታንዳርድ ገንዳ ነው አዎ ኦሎምፒክ ስታንዳርድ ገንዳ ነው ብዙ ጊዜ ስፖርት ፌዴሬሽን መቶ እዚህ ነው ውድድሮች የሚደረጉት እና በጣም ሂውጅ የሆነ ገንዳ ነው በጣም ትልቅ ገንዳ ነው ሳይዩት በቃው እስቲ በዋናነት የመጣሁት ስለ ዋጋ ላወራ ነውና እስቲ ዋጋችን ስትመጪ ያዋቂ 300 ብር ነው የልጆች ስንልሽ እስከ 7 ዓመት ገደብ አለው ከ7 ዓመት በላይ ግን በ300 ብር የምናስተናግደው እንደ አዋቂ ነው የሚስተናገሩት በ300 ብር የወራችን ደግሞ 3900 ብር ነው አሁን አንድ ሰው የወር ከከፈለ ከሰኞ እስከ አርብ በፈለገው ሰዓት መምጣት ይችላል በፈለገው ሰዓት ወሩ ሙሉ እየመጣ ይስተናገዳል ማለት ነው በመጣበት ሰዓት ኤኒ ታይም መስተናገድ ይችላል ከጧት ከ12 ሰዓት ጀምሮ እስከ ምሽቱ ድረስ ከ1 ሰዓት መስተናገድ ይችላል ብዙ ጊዜ እንግዲህ በተለያዩ እንደዚህ አይነት የስፖርታዊ ክንውኖች ላይ ዋጋ ላይ የ3 ወር የ6 ወር የአመት ሲሆን በጣም እየቀነሰ ይመጣልና ይሆናል እንደዛ ነው የ3 ወር ባሁን የበር 3900 ብር ነው ይሻላል የ3 ወር በሚሆንበት ሰዓት ጊዜ 3850 ብር ነው የ9 ወር 9100 ብር ነው በጣም ይወርዳል ኦልሞስት በወር 1000 ብር አካባቢ ይገባል ማለት ነው የ9 ወር ሲከፍል ሰው እና
ልካውን የአመቱ ደግሞ 14 ሺህ ብር ነው። በጣም ለማግኘት ጓጉቻለሁ እና ወደዛው ሰጂ። እሺ ይቻለ ወክ ቀየረ። እሺ እሺ ሻወር ሞሰጃ ነው። አሁን ልብስሽን ቀይረሽ ሬዲ ሆነሽ መተሻል። ስለዚህ አሁን ቀጣዩ ስቴፓችን እንደሚሆነው ላይፍ ሲቨሩ ማገናኘት ነው። ላይፍ ሲቨሩ ደግሞ ይሄው እንደምታዩ በንቃት ቆሞ አይኑን ዛና ዚያ ማተረ ከስተመሮችን ይከታተላል ማለት ማለት ነው። እዚህ ከተላል ምክንያቱም አክሽን ለመውሰድ ቶሎ። ሰላም ኮንድ እና መጣሽ ወደ ጊዮን ሆቴል። ሰላም ነሽ? አለ ንታወቅ ማን ነበር? በረከት እባላለሁ ጊዮን ሆቴል ላይፍ ጋርድ ነኝ። ኦኬ እሺ እንግዲህ መልካም ጊዜ ይሁንልሽ። ያለውን ቀጣይ የዋና ሂደት ከሱ ጋር ጨርሽ። እሺ እሺ መልካም ጊዜ። እሺ በረከት እንዴት ነሽ? አለን እግዚአብሔር ይመስገን። እንግዲህ እኔ ዋና የተወሰነ ሞክራለሁ ላለሁ አንተና ምኝ ደግሞ ልገባ ነው። ኦኬ ምንም ችግር የለም። እኔ አልተቻለሽ ከዚህ ፍሎቲንግ እችላለሁ ቢያንስ አልሰምጥ ፍሎት ማድረግ ብቻ። ኦኬ እንዲህ በደንብ ዲቴሎቹን አልችልም። ብረስት ምናምን የሚባልትን አልችልም። ኦኬ ፍሎት ብቻ። ፍሎት ብቻ ላይክ ውሃ ላይ መተኛት? አይ ኖ ኖ እሄዳለሁ። ተኝቼ ሞቼ የመጀመሪያውን ስቴፕ እሄዳለሁ። ኦኬ በጣም አሪፍ በጣም አሪፍ። ስለዚህ አሁን ትገቢያለሽ። እሺ ኦኬ። የመጀመሪያው ስቴፕ የሚሆነው ሻወር ቤት መግባት፣ ስሊፐርሽን ተጠቅመሽ ሻወርሽን ወስደሽ ወደ ውሃና እንገባለን ማለት ነው። መልካም። ከዛ እኔ መቻል አለመቻልሽን አረጋግጣለሁ ማለት ነው። እሺ ከዚህ ፊት ስቷኛ ይቻላልከን የተወሰነ ዝላዩን ቀጥሎ እናረጋዋለን። ግን መጀመሪያ በመሰላል ተረጋግተሽ ቀስ ብለሽ ትገቢና የተወሰነ ነገር የምትችያቸው ነገሮች ታሳይኛለሽ። አዎ አሪፍ ነው። ለብዙ ለመዋኘት ብዙ ጊዜ ልክ እንደ ስፖርት ለመያዝ ቀዝቃዛው ይመረጣል። ብዙ ሰዎች እንደውም የኛ ነው አፈልገው ነው የሚመጡት። የእውነት ፀሐይ ስለመታሽ ነው እንጂ ያን ያህል ቀዝቃዛ የሚባል አይደለም። በእርግጥ ኦኬ። አሁን ታረጋለሽ ቀስ ብለሽ ምትችይውን ነገር ወደዚህ ታሳይኛለሽ ቀስ ብለሽ። በጣም አሪፍ በጣም አሪፍ በጣም አሪፍ ናይስ በጣም አሪፍ በጣም አሪፍ። አይ በደንብ ነው ምትችይው፣ እንደጠበቅኩት አይደለም። በጣም አሪፍ። ቀስ ብለሽ ቀስ ብለሽ ቀስ ብለሽ ቀስ ብለሽ ረጋ ብለሽ ጨርሺ። በጣም አሪፍ ጎበዝ። በጣም አሪፍ በጣም አሪፍ ነው። እንደዚህ አልጠበቅኩሽም ነበር። እሺ እንዴት ነበር? ትንሽ ይከብዳል አይደል? ያው እንደ ሌሎች ገንዳዎች አይደለም። የኛ ገንዳ 25 ሜትር በ50 ሜትር ነው። ኢንተርናሽናል ገንዳ ነው። ብዙ ዋናተኞች፣ ብዙ ሰዎች ለጤናቸው፣ ለውድድር ልጆቻቸውን ብዙ ሰዎች ዋና የሚያለማምዱትም እዚህ ነው። እንደ ባህልም የሚያዘው ጊዮን ሆቴል ነው። ጊዮን ሆቴል ነው። እንዴት ነበር እስቲ ወደ ዋና የጀመርክበት አጋጣሚ? ኦኬ ዋና በጣም ልጅ ሆኜ ነው የጀመርኩት። ትንሽ ልጅ ነኝ። ቤተሰቦቻችን ሶደሬ የሚባል ሀገር ሶደሬ ሆቴል ላይ ሶደሬ ሪዞርት ማለት ነው። በጣም ትልቅ ቤት ነው። እዛ ነው ውሃ ዋና ነው ለምን ላይክ 8 አመት 7 አመት ቢሆን ነው። ኦኬ ከዛ እድሜ ተነስቶ እስከ አሰልጣኝነት ከኮችነት? አዎ ከዛ በኋላ ግን የተለያየ የውሃ ዋና ስልጠና በመውሰድ ወደ አሰልጣኝነቱ ወደ ተወዳዳሪነቱ መጣን። ከዛ በኋላ እንግዲህ እንደምታዩ ላይፍ ጋርድ ነኝ፣ አሰልጣኝ ነኝ። እንግዲህ በዚህ ላይፍ ጋርድነት ግን እኔ ዝም ብዬ ሳስበው በተለይ በጊዮን ገንዳ ትንሽ ከበድ የሚል ይመስለኛል። ምክንያቱም ትልቅ ነው እና እውነት ነው። ሰዎች ደግሞ አንዳንዴ ልክ ነው አንተ በጣም ጠንቃቃ ነህ፣ እንደውም እኔ እችላለሁ ልዝለል ስልህ በፍጹም ሳላይሽ ነው ያልከው። አዎ ቼክ እናደርጋለን። አንዳንዴ እንዲህ ገብቶ ዝም ብሎ ዘው ብሎ ገብቶ የሚሰምጥ የሆነ ችግር የሚፈጠርበት አጋጣሚ የለም? አዎ አለ። ሁልጊዜ ማለት በብዛት አንዳንድ ሰዎች እንችላለን ነው የሚሉት። እንችላለን ይላሉ፣ ሲገቡ ግን አይችሉም። እነኛን ሰዎች ደግሞ ቼክ ላናደርግ እንችላለን ሁልጊዜ፣ ወይ ድንገት ይገቡና ስናያቸው ይሰምጣሉ። ያኔ ያው እንግዲህ እኛ የመጀመሪያ እርዳታ የምንሰጠው ቀጥታ ገብተን ሰውየውን በማውጣት እናድነዋለን ማለት ነው። ብዙ ጊዜ
ውፍረት ለመቀነስም ለጤናም ከማናስባቸው ስፖርት ውስጥ አንዱ ዋና ይመስለኛል። በተለምዶ ጂም ነው የምንለው አይደል? ኦኬ። ጂም ልጀምር ውፍረት ለመቀነስ ሩጫ ልሩጥ ምናምን እንላለን እንጂ ዋና እንደ ቅድመ ሰተነው አናቀብና ከጤና ጋር ያለው አበርክቶ ምን ነው? አንዳንድ ሰውነት የጡንቻ መሸማቀቅ ሊሆን ይችላል። የውሃና ቴራፒ የሚያስፈልገዋል። ማለት ውሃና በመዋኘት ትሪት የሚደረግ የሰውነት ውሃና ይታዘዝላቸዋል። ሯጮች ይታዘዝላቸዋል። ብዙ በአጠቃላይ ብዙ ስፖርተኛ ከእግር ኳስ ጀምረሽ አልጠቅስልሽም ብዙ ነው ያለው ውሃና ይታዘዛል። ለስፖርተኛም ጭምር ማለት ነው። አንዳንድ መረጃዎችን ለማንበብ በመከርኩበት ሰዓት ካገኘኋቸው ውስጥ አንድ ሰዓት ሙሉ አንድን ባይክ ከመንዳት ወይም የጂም ቤት ውስጥ ያሉትን መሳሪያዎች አንድ ሰዓት ሙሉ ስፖርት ከመስራት 40% በተሻለ እጥፍ በዋና የተሻለ ካሎሪ እናቃጥላለን ይላል። እውነት ነው፣ እውነት ነው። ስለዚህ አንተ እንደ ባለሙያ ሞር አድቫይስ ታደርጋለህ? አዎ፣ በሚገባ። አሁን ሌላ ስፖርት ስትሰሪ ብዙ ጊዜ ላይክ ኤሮቢክስ ሊሆን ይችላል፣ አንቺ የተራሻቸው ሩጫ ሊሆን ይችላል። ሁሉም ስፖርት በራሱ ጥሩ ነው። ውሃዋና ግን ሰውነት አይቀዘቅዘውም። ሪላክስ አድርገሽ ኢንጆይ አድርገሽ ነው የምትማኝ። ገብቶሻል? ያንን ስፖርት በዚህ መንገድ ስለምትሰሪ ለሰውነት፣ ለጤና፣ ላተነፋፈስ፣ ለልብ ምት ሊሆን ይችላል። በአጠቃላይ ለሰው ልጅ ተመራጭ ስፖርት። ስለዚህ አሁን አምነኸኛል። አንድ ልመለስ ይቻላል። ተዘጋጅ፣ ረጋ ብለሽ ቀስ ብለሽ በጣም አሪፍ ነው። አዎ፣ ቤዝሽ ጥሩ ነው። ረጋ ብለሽ እጅሽን ጠበብ አድርጊው። እጅሽን ጠበብ። በጣም አሪፍ። ረጋ ብለሽ ትከሻሽን እዚህ ጠበብ እያደረግሽ። ናይስ። ያሷስ ዘን ታያታለሽ። ከዛ አንቺ ቀጥሎ ትገቢያለሽ። አንቺው ተዘጋጅ። 1 2 3 ስቶፕ። ብራቮ! አይሻት ራሱን ይዟት የሚወጣው ውሃው። ገባሽ? በጣም ተረጋግታ ማለት ነው። ረጋ ብለሽ ዝም ብለሽ ዝም ቀጥ ብለሽ ማለት ነው። ሬዲ? 1 2 3 ጠጋ ልበል። አጠገብሽ ልሁን። ላዘልሽ አንድ ላይ ውሃውን አትዩ። ምንም ችግር የለውም። በቃ አንድ የዝልል ብለሽ ትገቢያለሽ። ከዛ በኋላ መደጋገም ነው። ተዘጋጂ። 1 2 3 ስቶፕ። አይደለም መልቀቅ አለብሽ። ተዘጋጂ። ወደፊት። ሬዲ? 1 2 3 አፕ አፕ። ብራቮ። ናይስ። በጣም አሪፍ። 1 2 3 አፕ። ናይስ። አሪፍ። ቀስ ብለሽ እዛው ስታንዲንግ እንደመስራት መረጋጋት። ቀስ ብለሽ ይሄው ነው ያለው። እሺ ተመልካቾች፣ እንግዲህ እንዳያችሁት ነው በጊዮን ሆቴል ከ3800 ብር ወርሃዊ ክፍያ ጀምሮ አመት ስንከፍል ደግሞ በጣም በቀነሰ ዋጋ በ14000 ብር እንግዲህ ለወር አካፍሎ ማሰብ ነው። ከጤና ጋር ያለንን ቁርኝነት በዋና ማግኘት እንችላለን ማለት ነው። ስለዚህ ዋና ደግሞ በጣም ደስ የሚል የስፖርት አይነት ስለሆነ ሁላችሁም ተሳተፉ። እኔ ሌላ ቤት ሄጄ እጠብቃችኋለሁ። ሌሎች ቤት ደግሞ ምን አይነት የዋና አገልግሎቶች በምን ያህል ዋጋ ይሰጣሉ የሚለውን አብረን እናያለን። ቆይታችሁ ከኛ ጋር እንዴት ነሽ? ሰላም ነው? ቤት አለ። እንኳን ደህና ቆየሽ። እንግዲህ በርካቶች በተለያየ ሶሻል ሚዲያ ነበር የምናውቅሽ እና የት ነው ያለ ነው? ማን ጋር ነው? እንግዲህ ቤሪ ስዊሚንግ ቤቲ ጋር ነው ያለሽው። የዋና ስዊሚንግ ክላስ አለ እና እንዴት እንደማስተምር እንዴት እንደለመድኩ ብዙ ነገሮችን አጫውትሻለሁ። እንኳን ደህና መጣሽ። በጣም አመሰግናለሁ። እኔም እንግዲህ እችላለሁ ብዬ ልብሴን ይዤ ነው የመጣው። እሞክራለሁ ብለሽ ገብተሽ እንዳይሸደ
በቲክቶክ ስሜ ደግሞ ቤሪ ስዊሚንግ ባላለሁ ማለት ነው። እንግዲህ ያው የአንቺ ህይወት የዋና ህይወት በተለይ ዛሬ ላይ አይደለም የጀመረው ከደሴ ኮምቦልቻ ተነስተው ነው አዲስ አበባ የመጣው። እንዴት ነበር እስቲ ሂደቱን አጫውቺ። ቋቲ በስኩት ምናምን ግዚ ብሎ ይሰጣኛል ሁለት ብር ምናምን የመዋኛ ገንዳ ደግሞ ሌሎች ጓደኞቼ ዋኝቶ ስለሚያቁ ሁለት ብር ነው። እኔ ደግሞ ሂጂ ስለማላቅ በጣም ጓጓ ነበር ዋና በቃ ሳላቀው ይናፍቀኝ ነበር። አሃ ትምርት ቤት ውስጥ እየመጡ አኖ ሂጂ ምናምን ሲልሽ ነው። ኦኬ ያ ለቲን ሹዬ ማለትና ካባዲ ተደብቄ ይድኩኝ አንድ ቀን ከዛ ደስ ሳለኝና ስነግሮ በቃ እንዴ እንደዚህ ከወደድሽማ ሌላ ስፖርት ከመሰለኝ ይሄን ፈቅደልሻለሁ ብሎ እሱም ከህቴ ጋር ከቴጋቴ ማለተኛ ናባይ ዘውይና አብረን እንድንዋይ አደረገን። አንቺ ምን ድረስ ነው አላማሽ? የምሄድ ሀገርን ወክሎ የመወዳደር ሐሳብ አለሽ? በፊት ነበረኝ አሁን ግን ያው በማሰልጠኑ ላይ ስለሆነ ያለሁት ሞር መስራት የምፈልገው ማሰልጠኑ ላይና ውጭ ሀገር ሄጄ ኢንተርናሽናል ትሬነር መሆን ነው የምፈልገው። ኢትዮጵያ ውስጥ የሌሉትን ነገሮች ክሬት ማድረግ ነው የምፈልገው ምክንያቱም አሁንም ክሬተር ጌ ነው እየሰራው ያለሁት የሴቶች ብቻ ክላስ አለኝ ወንዴ ማይኖርበት ክላስ ኢትዮጵያ ውስጥ ይሄ ተጀምሮ ያቀርብ ነበር እና እንደዚህ አዳዲስ ነገሮችን ነው ክሬት ማድረግ መፈልግ። ተቀባይነቱ ግን እንዴት ነው? አሁን ብዙ ጊዜ ዋና ቦታ ስንሄድ በጣም ብዙ አስቸጋሪ ነገሮች አሉ። ኔላለማምድሽ በሚል ይሄ ኮንፈርት የማይሰጥ ነገሮች ይኖራሉና እዚህ ሲመጡ ሰዎች ምን ያህል እርካታ ያገኛሉ? አዎ እሱንም እንጠብቃለን ተመልከቱ። አዎ ብዙ ሰዎች በተለይ ሴትና ወንድ ላይ እንደዚህ አይነት ነገር ይፈጠራል። ወንዶች ብዙ ጊዜ ማትችልን ሴት እኔ ላስተምርሽ በማለት መልኩ አንድ ሴት ማትፈልገውን ነገር ወይ ሊደርስባት ይችላል ወይ ልትሰምጥ ትችላለች ወይ ልትነካት ሊነካኳት ይችላል። ሶ እንደዚህ አይነት ነገሮችን መጠበቅ ምን ይያስታ? ግቢ ታሪክ እንመለስ ነው ወደኋላ። እሺ 500 ብርና 150 ብር ከአባትሽ የምትቀበይ 500 ብር ከአክስትሽ የሚላከልሽ 150 ብር አልበቃለኝ ነው ያልሽ? አልበቃለኝ ወደ ስራ ገባ። አዎ እንደነግርሽ ሲወራ ሰማውኝና የላይ ዋና አስተማሪ ገንዘብ እንደዚህ በወር 5000 ብር ከፍያለሁ ምናምን ሲባል ሰማ። እኔ ደግሞ ማገኘው ብር 650 ብር ነው። ከዛ በቃ ደስ አለኝ ጓጓሁና አባቴ ደውዬ ወዲያው ላይ አስፈቀድኩት የስራ እድል ሲወጣ እንዴ መስራት ትችያለሽ ምናምን ሲለኝ በቃ እንደውም አባቴ ራሴን ያስተማርኩ ራሴን ያስተዳደርኩ መስራት ነው የምፈልገው ምናምን ሲለኝ አባቴም በደንብ ነው የሚረዳኝ ያው ምለውን ነገር ስለሚረዳኝ ፈቀደልኝ። ከዛ የ5000 ብር ደሞዝተኛውን ኩይ ማለት ነው በልጅነቴ። እኔ አሁን በጣም ስለጓጎ ምናልባት ትንሽ ደሞ ዋይንተን ወተናረፍ ብለን ብናወራ የተሻለ ይመስለኛል። ደስ ይለኛል።
እስካሁን ካጋጠሙኝ ጋዜጠኞች አንደኛ እውነት ከብዙሽ በጣም አመሰግናለሁ። በጣም ደስ ይላል። ዋና እንግዲህ ከሁለት አመት በኋላ ነው ተመልሼ የገባው። ኧረ እንዴ በጣም ጎበዝ ነሽ እውነት ጎበዝ ነሽ። እንግዲህ እሷ ዋና ውስጥ እያየናት ነበር። በጣም ነው የምታኘው እና አሳበት እኔ አሳነዋሪ እሷስ በቃ ሌነሽ ሲዘራውቅ ማንነ ራይ ይባላለሁ ማለት ጋር ነው ሶስት ልጆች እናት ነኝ። ስለዚህ አሁን ለወለዱ እናቶችም ልጄ ማለት የለም ነው። አዎ የወለዱ እናቶች መውጣት አለባቸው። ዋና በጣም አሪፍ ነገር ነው። እየተዝናኑ ሪላክስ እያደረጉ ሰውነታቸው መቀነስ እንደሚችሉ እኔ በራሴ ያየሁትና በጣም አሪፍ ነው። ጥቅማቸው በጣም አሪፍ ነው። ክብደቴን ቀንሻለሁ። እኔ አሁን እዚህ ከጀመር ስመጣ በጣም ወፍራም ነበር። ክብደቶቼ ናሽ ብዙ ነበር። በጣም ብዙ ነበርና አራግፍ ያለው ማለት ነው። ኦኬ ምን ያህል ኪሎ ቀንሽ? ያው 16 ኪሎ ቀንሻለሁ። ዋው አንድ ላይ ማለት ነው። ስለዚህ እናቶች ሲወልዱ ወደ ዋና ቢመጡ መምጣት አለባቸው ብዬ ነው ማስበው። በደንብ እየተዝናኑ እዚህ ያለው ጥቅም አንድ የሴቶች ክላስ መኖሩ ነው። በዛ ላይ ኢንዶር ነው። ውሃውም እንደምታዩት ሙቅ ነው እና በጣም እኔ እሱን ነው በዋነኛነት መርጬ የመጣሁት። ቤቲ እንደምታዩት እንግዲህ እህትም ጓደኛም ሆና ነው። ዮሪንም ብታዩት እንደዛ እህቷ እና በደንብ አሪፍ አድርገው ነው የሚያሰለጥኑሽ። በደንብ ተጠንቅቀውም ነው እና እሱን ነው በዋነኛነት የመረጥኩት። እንደውም የዋና ውሃ እኮ ፊት ያበላሻል ይባላል። ፊት በደንብ ትሪትመንት ይፈልጋል መሰለኝ። አዎ ፊት በደንብ ትሪትመንት ይፈልጋል እና ደግሞ ብዙ ጊዜ ውሃ የሚያበላሸው አውትዶር ስዊሚንግ ፑል ሲዋኝ ነው። ይሄ እንደምታየው ኢንዶር ነው፣ ቤት ውስጥ ነው። እንደምታየው እዚህ አልጋ ላይ የምተኝተን ጥላለ ፀሐይ ካገኘሽ ግን ሰውነትሽ ኢሚዲየትሊ ነው የሚበላሸው። ትጠቁሪያለሽ፣ ምናምን ትበለሻሻለሽ። ኢንዶር ስዊሚንግ ፑል ግን ቆንጆ ነው፣ ፀሐይ አይነካሽም፣ ንፋስ በጣም አያገኝሽም እና ፊትም አያበላሽም። አንቺ በዋና ተጠቃሚ እንደ ቢዝነስም ተጠቃሚ ነሽ፣ ከጤናም አንጻር ደግሞ ተጠቃሚ ነሽ። ቅድም እንዳልኩት ደግሞ ብዙዎቻችን እንደ ሌክዥሪ ነገር ነው የምናየው። ይሄ ለህይወታችን አስፈላጊ ነው ምናምን ብለን አናምንም እና እስቲ ጥቅሞቹ የምታያቸውን አንቺ እንደ አንድ ባለሙያ ያሉትን ጥቅሞች ንገሪ። ዋና በጣም ብዙ ጥቅሞች አሉት። አሁን ለምሳሌ ብዙ ሰዎች እንደ ማህበረሰባችን፣ እኔም የክፍለ ሀገር ልጅ ነኝ፣ ወደ ዋና ቦታ ሲሄድ የከሌ ልጅ ቀበጥ ናት፣ የከሌ ልጅ እንትን ናት ነው እንጂ የሚባለው ዋው የካሳውን ልጅ ጎበዝ ናት ምናምን አይባልም። ልክ እንደ ቅንጦት ስፖርት ነው ስዊሚንግ የሚታየው። እንደዚህ ደግሞ መሆን የለበትም። በአቅማችን ርካሽ የሆነ ቦታ አለ፣ ብዙ ጠቀሜታዎች አሉ። ብዙ ሰዎች በጣም ወፋፍር ሰዎች ሪቾ ጂም ለመሄድ ያሰብሽው ዋና ከጀመርሽ በኋላ ነዋ። ውፍረታቸውን መሸከም የሚከብዳቸው ውጭ ላይ ሰዎች፣ ውሃ ውስጥ ግን በጣም ቀላል ነው። ሰውነታቸውን በደንብ ፍሎት ስለሚያደርገው በጣም ቀላል ነው ለሁሉም ሰዎች እና እንዳየሽው ትንሽ አስሞክረንሻል። የውሃ ውስጥ ስፖርት ማለት ነው። ኪሎችንም በደንብ መቀነስ እንድንችል ይረዳናል። እኔም ወልጄ 84 ኪሎ ነበርኩ። በሶስት ወር ውስጥ 20 ኪሎ ቀንሼ 64 ኪሎ ገብቻለሁ። ምክንያቱም ያየሽው ስፖርት ቀላል አይደለም።
እና ለደም ግፊት ለደም ግፊት ለስኳር እንዲሁም ደግሞ ለወገብ ለጀርባ ህመም ዶክተር ራሱ ያዘዋል ዋና ለርጉዞች እርጉዞች ራስ ዋና መተው ዋኝት ይችላሉ ምክንያቱም መጠን ያፋጥናል ምን ብዬ ልንገርሽ ጨንቆሽ ምናምን ደብሮሽ ዋው ስገቢ ሪላክስ ነው ምታረጊው ሁሉ ነገር ትረሽዋልሽ እና ዋና ለሃፒታይትም ብቲ ምግብ ያስረብሻልና ዋና ብዙ ጠቀሜታዎች አሉት ተመልካቾች እየተደነና ግኛት ካሉ እንዲሁም ደግሞ መተጫቸው ነው ስልጣና አይነቶችን በደንብ ግልጽ አድርገሽ ለተመልካቾች እንዲያልል እሺ እኔ አሁን ቦሌ ፍሬንድሺፕ ሱፐርማርኬት ጀርባ ዮሜር ሆቴል ይገኛለሁ እንዲሁም ደግሞ መሰጣቸው አገልግሎቶች የሴቶች ብቻ ክላስ አለኝ እንዲሁም ደግሞ ኖርማል ክላስ እንዲሁም ደግሞ የህፃናት የልጆች ብቻ ክላስ አለኝ እንዲሁም ደግሞ ፕራይቬት ክላስ አለኝ ፕራይቬሲያቸው መጠበቅ የሚፈልጉ ሰዎች አሉ አይደል የሚፈልጉበት ቦታ ሊሆን ይችላል ሰው ጋር ማቀላቀል ማይችል ከዚህ ውጪ ባ ፕራይቬት አለ አይደል ሸራተን ሂልተን ስካይላይት ሆቴል እንደዚህ በግል እንዳሰራቸው የሚፈልጉ ሰዎች አሉ እንደዛ ማሰራለሁ ከዋጋ አንጻር ደሞ ንስት ብዙ ጊዜ አሁን ያው ያስፈራን ይለ ነገር ስጀምር ይሁሉ ብር ነው እንላለና ምን ያልናቸው ፓኬጆቹንም ያነሳሽ በእንደዚህ አይነት ፓኬጅ እንደዚህ ነው ብትይ ነገር ካለ አሁን ለምሳሌ የግሩፕ ክላስ 9000 ብር ነው ይሄ ማለት ከአንድ ወር ነው ለአንድ ወር ደግሞ ለጤናችን ለደስታችን ለምንዝናናበት ለጤንነታችን 9000 ብር ማውጣት በጣም ትንሽ ነገር ነው እንዲሁም ደግሞ 3 ሰው ሆኖ ሲወጣ ሲመጣ ዲስካውንት እናደርጋለን እና ለአንድ ወር ነው 9000 ብር ነው ፕራይቬቶቹም ያው የራሳቸው ፓኬጅ አላቸው ያው ያለፋ ላያለፋ የሚለው ነገር ይታይና ለራስ ዋጋ ይወጣልታን ማለት ነው ስትማሪ ነግርሻል ስትመጭናንም ፕራይቬት መተይቁ በጣም አመሰግናለሁ ሁለታችሁ ስለጊዜያችሁ እኛም በጣም ነው እናመሰግነው አንቺም ጎበዝ ነሽ በርቺ መተሽ በደንብ ተዋኛለሽ በጣም አሪፍ ደስ ይለኛል እሺ ተመልካቾቻችን እንግዲህ እንዳያችሁስ የዛሬው ቅዳሜ ፌሽታ ቤሪ ስዊሚንግ መተን ቤቲና ገኘና ስለሷ ተጫውተን የዋናን ጥቅሞች አወቀን ቀጣይ የቅዳሜ ፌሽታ ፕሮግራሞች አሁንም ወደ እናንተ ይደርሳሉ ዳግም እንገናኛለን መልካም ጊዜ